يا توردات ملكاتو تشاتشن إسات كراميتن يا تكتاتلاتشو تجنيا لاتشو يا كراميت دمكاتوش ساتاتشلينو يا منجنيو بزي سات دجمو ودى موزيك او تشاغرن مارشينج باندن ان ملكاتالن يا زارين جراتشن كا اسرازدين سبع سبع جمروس كا ولتش اسرارولتا متامرات بكرالني تاتش ارشنت ببار هيل نمدمو بمكالاكيا بموسيقى فلوست بممهر النتنا بحالة في النت ياغل اقلو سوناتشو انقداتشن كالجنتاتشو جمرو بمارتشينج باند لكفت يازاتشو ناتشو يلوتشوال بزو سوچ سلساتشو سيناقارو بنازريت از اي غلاوديوس تمرتبيت يا موسيقى لكفت اندى جمراتشو بتالا يمدمو يا مارتش باند بميانقرقوت موسيقى يا هيوتاتشو اندى ساباتشو نو بزوچ يا ميناقارو تمالتنو يا توردداتشو تملكاتشو تشاتشن በተቃላይ ስለ ግዳችን የነን ካልናቹ ማናቹ ብላቹ መጠየቃቹ አይቀሪ ነው ለተናል ኮኖሬል ሲሳይ ፍቃዱ ይባላሉ ላለፉት 35 አመታት እንዲሁም ደግሞ በማርች ባንድ ምዩት 40 አመት በተቃላይ ማለት ይቻላል ህይወታቸውን በዚህ ሙያ አገልግሏል ጥሯል ግሯል ማለት ነው ዛሬ ቆይታችንን ከሳቸው ጋር እናርጋለን ጥሪያችንን አክብረው ዚህ ሂሳት ስቱዲዮ ስለተገኙ ከልብ ነው እናመሰግናለሁ እኔም ከልብ አመሰግናለሁ መጀመሪያው ወደ ጨዋታችን ከመግባታችን በፊት ስለ ማርቺንግ ባንድ ተመልካቾች ማወቅ ያለባቸው ጉዳዮች ቢኖሩ ቢያሰብኩኝ ማርች ባንድ ወይም ደግሞ በተለምዶ ነው ማርች ባንድ የሚባለው ማርቺንግ ባንድ ምንድነው ምን ያህል ሰዎች ይዛሉ የሙዚቃ መሳሪያዎችስ ለምን አላማ ነው የሚለው የሚለውን አጠቃላይ ሁኔታ ይንገሩን ጥሩ እንግዲህ የማርቺንግ ባንድ ምንለው ከሙዚቃ ዘርፈ ብዙ ነው የተለያዩ ዘውጎች አሉት especially በአለማዊ ሙዚቃ መንፈሳዊ ብለን በሁለት ጠቅለል ስናረቀው ሙዚቃን በሁለት እንከፍለዋለን እንግዲህ የማርቺንግ ባንድ የሚለው ላይ ስንመጣ የአጫዋቱ የሚይዛቸው መሳሪያዎች የሚያቅፋቸው ሰዎች የሙዚቃ ባህሪያቶቹ ናቸው ያ ማለት እንዴት ነው ለምሳሌ ሙዚቃን በተለያየ መልክ ስናሳይ የጃዝ ሙዚቃ እንላለን ሲምፎኒ እንላለን ፖፑላር ሙዚክ እንላለን ሬጌ እንላለን የተለያዩ ስልተ ምቶችን እየወሰድን እንደ ባህሪያቶቹን ገልጻለና አሁን ለጠየቀኝ ስለ ማርቺንግ ባንድ ስናወራ ማርቺንግ ባንድ ኦልሞስት ከ17ኛው ክፍለ ዘመን በኋላ ነው ስታብሊሽ ያደረገ የመጣው ሞር ደሞ ፐርፐሱን ስናይ በሚሊተሪ ውስጥ ነው ያደገ የመጣው ምክንያቱም የወታደራዊ ቁመናን ከማላበስ አቋያ ስሜትን ሞራልን አነሳስቶ በተለይ ይሄ ድሪል ምንለውን በሰልፍ ትሪቶች ላይ ሴሬሞኒዎች ላይ ያሉ ነገሮችን ወጥ በሆነ መንገድ እንዲመሩ ያደርጋል ከዚህም አልፎ ማርቺንግ ስለ ሙዚቃ ማርቺንግ ባንድ ምንለውን በሁለት ዘርፉ ማየት እንችላለን አንደኛው ሚሊተሪ ማርች የሚወስደው ሲሆን ሁለተኛው ደግሞ ሴሬሞኒያል የሚለው ነው ሚሊተሪ ማርች ፈጠን ያለ ሪትም ያለው ወታደራዊ ቁመናን በተለይ ይሄ ሰልፍ ትሪቶች ላይ ፈጠን ባለ ሪትም ይሄን ሴሬሞኒያል ስንል ግን የፕሮቶኮል ስራዎችን የእንግዶችን ከመቀበል ፈረናራ ይሆን ወይም ደግሞ የሐዘን ማርሽ ሊቀርብ ይችላል እንደገና ደግሞ ክብረ በዓላዊ ደግሞ መለስ ያሉ ፍጥነታቸው ወይም በሙዚቃው አጠራር ቴምፖ ወይም እንደለው ነገር አለ እነዛ ነገሮች በተለያየ ከወታደራዊ ዝግ ባሉ ነገሮች ሊሰሩ ይችላሉና ባጭሩ ማርቺንግ ባንድ 3 የሙዚቃ አይተሞችን ይዛል አንደኛው የብራስ መሳሪያ የምንለው ሁለተኛው ደግሞ የውድዊንድ የምንለው ሶስተኛው የፐርከሽን ዲቴል ለማብራራት ካስፈልገም እንደዚሁ የብራስ ምንላቸው ትራምፔት ትሮምቦን ኢፎኒየም ቤዝ ቱባ ሱዛፎን ይያልን የተለያየ ስም እንሰጣዋለን ውድዊንድ ስንል ክላርኔት ሳክስፎን ኦቦይ የተለያዩ በዚ ፍሉት ይያል ለነሄድ እንችላለን ፐርከሽን ስንል ሲኒየር ድራማ አለ ቤዝ ድራማ አለ ሲምባል አለ እነዚህን ቴነር ድራማ አለ እነዚህንና በርካታ የሰው ይሄ አሁን ከመሳራዎች አሰላለፍ አንጻር ነው የሰውን ስናይ እንግዲህ ባለም አቀፍ ደረጃ የተለያዩ ቁጥሮችን ይጠቀማሉ እንግሊዝ ብንሄድ ከ35 እስከ 40 ያለ ሚኒማይዝ በሆነ ነገሮች ይሰራሉ ግን በርካታ አላቸው ወደ ራሻ ብንሄድ ደግሞ በርካታ ሙዚቀኞችን ነው የሚያሳትፉት እና ቁጥሩን ስናይ ሞስትሊ ኮመን ተደርጎ የሚታየው ከ100 እስከ 120 በአንድ ጊዜ የመሰለፍ ይዘት አለው ማለት ነው የሙዚቃ ህይወቱ
ምን ይመስላል እስኪ ወደ ኋላ መለስ ብሎ እንደውም በአጼ ገላውዲዮስ የነበረውን የልጅነት ጊዜውንም መለስ ብሎ ቢያስታውሱ ደስ ይለኛል። አዎ እንግዲህ ያው ቀደም ብለ አንተም ስታስተውቅ የነበረው ነገር አለና እኔ ተማሪ ሆኜ ያለሁኝ አጼ ገላውዲዮስና ናዝሬት ኤሌመንተሪ ስኩል ፊት ለፊት ነው ያለው። እዛ በልጅነት ትውስታዬ ወደ ኋላ ስመለስ ስቲል ነው የሚታየኝ ከኛ ፊት የለፊት ያለው ትምህርት ቤት ውስጥ በጣም ጠንካራ የሆነ እኔ ሚሊተሪ ዛይ ሚሊተሪ ማርች ባንድ የለም ናዝሬት ውስጥ በዛን ወቅት ግን የአጼ ገላውዲዮስ በጣም ትልቅ ብዙ ቁጥርን ያሳተፈ የማርች ባንድ ነበረውና የሚጫወቱት እዛ ግቢ ውስጥ ትሬኒንግ ሲያደርጉ ቀጥታ ወደኛ ነው የሚመጣው ንፋሱም ይዞት ይመጣል። በቃ በጣም ይረብሸኛል መቼ ነው ሙዚቃው ላይ የምገባው ይሄንን ስንት አመት ቁጥሬ ነው እዛ ገባ ይሆን ብዬ ነው በቃ በዛ እንደተባለው በቃ በዛን ሰዓት ነው ወደ ሙዚቃ ያደላ ስሜት እንዳለኝ ተረዳሁት። ያው መድረስ አይቀርም ተደረሰና ሃይ ስኩል 78 ያክፍል ከወሰድኩኝ በኋላ ወደ 9ኛ ክፍል ስገባ ያው ድሉን አግኝቼ የመቀላቀል እድል አግኝቼ ያው ብዙም ጊዜ ሰራው ባህልን ትንሽ ጊዜ ሰርቼ ነው ያው ያ መሰረት ነው አሁንም ይዞኝ ወደ ትምህርት ቤቶችም የመግባት ሂደቱን የወሰደኝ ብዬ ማለት እችላለሁ። ከዛ በኋላስ በቀደም ሲል በባህር ለኃይል የነበረውትን ህይወት ለመጥቀስ ሞክር ያለው እንዲሁም ደግሞ በመከላከያ ሰራዊት ውስጥ በሙዚቃ መምህርነትና ኃላፊነት ላይም ቆይቷል እርሱንም ገለጻ ቢያደርጉልን። ኦኬ እንዴት ነው መሰለ ያው እንዳልኩ ገባው ሙዚቃ ክፍል ጆይን ሳረግ እኔ 75 አካባቢ ነው ጆይን ያረኩት ግን ዶሮ እኔ ትምህርት ቤት ሆኜ የሰማው የነበረውን ነገር አላገኘውም። በዛን ጊዜ እየተዳከመና ኦልሞስት ፌል እያደረገ የመጣበት ወቅት ነው። መሳሪያዎቹ ተጎሳቁለዋል። መሳሪያም ተመድበን የምንይዘው መሳሪያ አጣን። ገና አመት ጠብቀው እስኪመረቁ ሌሎቹ ዝም ብለን ማየት ነው። ያ ጉጉቴ እንደፈለግኩ አልሆነም። በዚህ ሂደት እንግዲህ የኢትዮጵያ ባህር ኃይል መጣ፣ ቀጠራ መጡ። 11ኛ ክፍል ነበርኩኝ 76 ላይ። እዛ በነበረው ሂደት ውስጥ የናዝሬት ልጅ የነበረ ነፍሱን ይማር አንድ ልጅ ነበረ። እሱ ሙዚቀኛ እንደሆነ እዛ ከተገባ ሙዚቀኛም እንደሚኮን እድሉ እንዳለ የተለያዩ ብራንቾች እንዳሉ ነገረን። በቃ ይሄንን እድል መጠቀም አለብኝ ብዬ ያው በመርከበኝነት ነው የተቀጠርኩት። ወደ አስመራ ሄድኩኝ 76 የመርከበኝነት ኮርስ ጨረስኩኝ። ከዛ በኋላ ግን ያው አመለከትን እንድንወዳደር ለአስር ሰዎች እድል ተሰጠ። ያንን እድል ተጠቀምኩበት። ያው ተመርጬ አለፍኩኝና ወደ ኢትዮጵያ ባህር ኃይል አስመራ ነበር ቤዙ፣ ወደ ማርቺንግ ባንድ የነበረው ክፍል ተቀላቀልኩ ማለት ነው። በዚህ ሂደት መጣሁ። እዛም እንግዲህ በነበረኝ ጥሩ ዲሲፕሊን እና እንደገና ከጓደኞችም ያው ባለኝ እውቀት ጥሩ ተመጣጣኝነት ስለነበረኝ እድል ተሰጠኝና ብዙም ሳላገለግል ነው እንግዲህ ወደ አዲስ አበባ ዩኒቨርሲቲ ያሬድ ሙዚቃ ትምህርት ቤት ያኔ በዲፕሎም ሌብል ነው በ1979 ዓመተ ምህረት ወደ አዲስ አበባ መጣሁ ማለት ነው። እንግዲህ እዛ ተመርቄ እንደገና ተመልሼ ሄድኩ። ለውጥ መጣ። እንደገና ተሰድጄ ሱዳን ገብቼ ከቆየሁ በኋላ ለስድስት ወር ከሱዳን እንደገና መጣሁ ማለት ነው። ከዛ በኋላ ወደ በመምህርነቱ ወደ መከላከያ በአዲስ መልክ የምድር ጦር ሙዚቃ ክፍል በመከላከያ ደረጃ ሲቋቋም በመምህርነት ተወዳድሬ ተቀጠርኩ። ያው እንግዲህ ጡረታ እስከወጣሁበት 2011 መጨረሻ ድረስ በአጠቃላይ ሙዚቃ መምህርነት ሙዚቃዎችን ለማርች ባንድ በመጻፍ የተለያዩ የተሰጡኝን ኃላፊነት ግዳጆች በመወጣት ከዛም አልፎ ለአንድ ለስድስት ዓመት በመጨረሻው የትምህርት ቤቱ ኃላፊ በመሆን ሰርቼ ያው በክብር ተሰናብቼ ነው ያለሁት ማለት ነው። ወደ ኢትዮጵያ ማርች ባንድ ታሪክ እንምጣና በ1923 እንደሆነ ነው የሚነገረው በአጼ ኃይለሥላሴ ዘመን ለመጀመሪያ ጊዜ በኢትዮጵያ የማርች ባንድ ታሪክ መጥቷል የሚባለው። ከዛ በኋላም በጣም ጥሩ የማርቺንግ ባንድ ቡድኖች ታይተው ነበር። ለምሳሌ ያህል ክቡር ዘበኛ፣ ምድር ጦር፣ ፖሊስ ሰራዊት፣ ሌላም ሌላም መጥቀስ ይቻላል። እስኪ የነዚህ የማርቺንግ ባንዶች መኖር አበርክቷቸው ምን ይመስል ነበር? በተለይም ደግሞ ጥሩ ጥሩ ባለሙያዎችን ከማውጣት አንጻር ሙዚቃውም ከፍ እንዲል ያበረከተው አስተዋጽኦ ምን ይመስላል?
እንግዲህ ይሄንን ስታነሳ ያው ሁሉም በተለይ ነባር የሆኑ የቀደምት በሙያው ያሉ ሰዎች ከኔም በላይ የሚያውቁ ብዙ ሰዎች የሚያወሩትም እኔም እንደምሰማው ወርቃማው ዘመን ይያሉት ነው የሚጠሩት ያን ዘመን እንዳልከው የኮምፒቲሽን ነው ላይቭ ሙዚክ በተለይ ዘመናዊ ሙዚቃ በኢትዮጵያ ውስጥ እንዲስፋፋ ወታደራዊ ክፍሎች ትልቅ ሚና ተወጥተዋል ከነዚህ እንግዲህ በቀደምትነት የክቡር ዘበኛ ነው እንግዲህ ክቡር ዘበኛ መጀመሪያ በ23 በ1923 በንጉሱ ክብረ በዓል ላይ ከቤንሻንጉል ተውጣተው የሰለጠኑት ክብረ በዓላቸውን አክብረው ነበር ጠላት ሲገባ ያ ባንድ ፈረሰ እንደገና ከጠላት ወረራ በኋላ ከ33 በኋላ ነው ለመጀመሪያ ጊዜ የክቡር ዘበኛ የተቋቋመው በእውነቱ ያው በውጮቹ ይያዝ እንጂ ቀስ በቀስ የኛዎቹ የተረከቡት ነው ሄዱትና እነሱ ከተቋቋሙ በኋላ በመቀጠል እንደገና የምድር ጦር በ1935 ተቋቋመ ወደ 37 ስትሄድ የፖሊስ ተቋቋመ ወደ 19 ደግሞ 50ዎቹ ስትሄድ ባህር ኃይል በተቋቋመ በሁለት 48 ላይ ተቋቋመ በ1950 የባህር ኃይል ተቋቋመ ከዛ በኋላ ነው አየር ኃይል ዘጌት ብሎ ወደ 70ዎቹ አጋማሽ የተቋቋመውና የነዛ ሚሊተሪ ክፍሎች መኖር አሁን ምልህ የተማሪዎች ማርቺንግ ባንድ እንዲወለድ ምንጭ ነበር ብዬ አስባለሁ ያን ብቻ አይደለም በዘመኑ የነበሩ ተላላቅ ሙያተኞች ማንሳት ይችላል ከደራሲዎች ለምሳሌ ከመመራን ከነበሩት ሻለቃ ጽጌ ፈለቀ ሻለቃ አሽኔ ኃይሌ እንደገና ኮሎኔል ለማ ደምሰው ኮሎኔል አሰፋ ጉርሙ ሌሎችም ሻለቃ መላኩ ተገኝ ብዙ ማንሳት ይችላልውኝና የነበሩት ሙያተኞች ለጥበቡ ዋጋ በመክፈል ብዙ ወጣቶች ብዙ ድምጻውያን መሰረት ያለው ነገሮች እንዲሰሩ እንደውም ከማርሽ ባንድ አልፎ አቅም ያላቸው ሙያተኞች ወደ ኦርኬስትራ ሙዚቃ እንዲገቡ እንደገና በቲያትር ቤቶችም እንዲስፋፉ ወታደራዊ ክፍሎች ጥሩ አሻራ ነበራቸው ብዬ አስባለሁ። ተወዳዳችሁ ተመልካቾቻችን ኢሳት ቀዳሚትን የተከታተላችሁ ነው የምትገኙት ስለ ማርቺንግ ባንድ እያወራን እንገኛለን የዛሬው እንግዳችን ደግሞ ሌተናል ኮሎኔል ሲሳይ ፍቃዱ ናቸው ጥሩ ጊዜ እያሳለፍን እንደምንገኝ እምነታችን ነው ቀደም ሲል አንድ ጉዳይ ነግረውኛል የማርቺንግ ባንድ በተለይም ደግሞ በወታደራዊ ክፍሉ መኖሩ በትምህርት ቤቶች ደረጃ እንዲስፋፋ ወይም ደግሞ እንዲመጣ አድርጎታል ብለውኛል ዛሬም የተገናኘንበት ዋናው ሐሳብ በትምህርት ቤቶች ላይ ማርቺንግ ባንድ የሚል ነበር ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ በትምህርት ቤት ውስጥ ታይቷል ተብሎ የሚታሰበው በወይዘሮ ሰንት ትምህርት ቤት ነው ካልተሳሳት ነው ደሴ ላይ ነውና እርሶ ደግሞ አሁን ቀዳማዊ ዳግማዊ ምኒልክ ላይ ተማሪዎችን ከጥራታ በኋላ አሰባስበው ማርቺንግ ባንድ መስርተዋል ለምንድነው ዳግማዊ ምኒልክ ትምህርት ቤት ማሰባሰብ ያስፈልገው የሚከሚለውን ጀምር እሺ እንግዲህ እንዳልኩ እኔ መጀመሪያ ያው መመጨረሻ ጊዜ ወደ ጥራታ መውጫዬ ላይ ወደ ውጪ እድል አግኝቼ ለመጨረሻ ክፍሉን ከመልቀቄ በፊት ወደ ውጪ ለስራ ጉዳይ በ ተባበሩት መንግስታት ሰላም ማስከበር ውስጥ ሄጅ ስመጣ እዛ ሆኜ አለሜ ነበርው እንግዲህ የሀገራችን የሙዚቃ ትምህርት ቤቶችን ስናይ ጠንከር ያሉ ሁሉንም ያሳተፈ ሁሉንም ፍላጎት ሊያማሉ በሚችል ደረጃ በተለያዩ ምክንያቶች ተመስርቶ አላየሁም በግል ያንን ነገር እስቲ እኔ ባገኘው አጥሪት የሙዚቃ መሳሪያዎችን ይዤ ብሄድ በዛ ብዙ ወጣቶችን ማፈራበት እንዳልኩ የማርች ባንድም ይሁን ለኦርኬስትራ ጠንከር ያለ ተቋም መሰረታለሁ ብዬ ነበር በአጋጣሚ ያ ነገሮች አልሳካሉ ሶ ሁለተኛው ፕላን ቢ ለምንድን ነው እኔ በጀመራ የተነሳሁበትና እኔ ለዛ ነገር የነበረኝ ጉጉት ብዙ ወጣቶች ለምኞታቸውን ሊያሳኩ አይችሉም ከፍተኛ በጀት ይጠይቃል ሙዚቃ መማር በእኛ ሀገር ቀላል አይደለም ቤተሰብ ደግሞ ከትምህርት አልፎ ለዛ ወጪ ምንትን አይልምና why not ቢሳስብ
ያለው ሁኔታ እንትናልላልና ያው ሊሳካልኝ ስላልቻለ በበጎ ፈቃድ ስራዎች ብጀምር ትንሽ የራሴን አሻራ አስቀምጬ ቀጣዩ ደግሞ በተቋም ሊቀጥል ይችላል። መጀመሪያ ጀምሮ ማሳየቱ ነው ከባድ። አሁን ምን ያየሁት ተቋሞች ጥሩ ጥሩ ፊድባኮች በትምህርት ሚኒስቴርም የማስቀጠል ተስፋዎች ይታያሉ። በተለይ በአዲስ አበባ ትምህርት ቢሮም ያየሁት ነገር ነው። የሚኒሊክ ትምህርት ቤትም በእውነቱ ፖዚቲቭ የሆኑ ነገሮች ነው ያለ ማስቀጠል። የቀድሞ ማህበሮችም የቀድሞ የትምህርት ቤት ተማሪዎችም የማበረታታት ነገር ያንን ኢኒሼቲቭ የመውሰድ ነገር መነሻ ነገሮች ታያለ እና ይህንን ነገር ለመመስረት እንደ መነሻ ይሆናል ብዬ ነው ባጭሩ ወደዚህ ስራ የገባሁት እና በነፃ አገልግሎት ነው። ያው ከአመታት በኋላ ነው ዳግም ማርች ባንድ በትምህርት ቤቶች ውስጥ ሲከሰት የታየው ማለት ይቻላል እና ይህን ነገር ማቋቋም በራሱ ቀላል አይሆንም፣ ከባድ አለው እና እስካሁን የመጡበት መንገድ ፈተናዎች ይኖሩታል ብዬ አስባለሁ። ከባዱ ነገር ምንድን ነው በዚህ ጉዞ ላይ? አዎ ግን ከዚህ ጋር ሳልጠቅስልህ ማለፍ የማልችለው ስለ ትምህርት ቤቶች ስናወራ በተለይ የቀድሞ በንጉሱ ዘመን ከ60ዎቹ አጋማሽ ድረስ በደንብ ኢኒሼቲቭ ተሰጥቶት ተቋማቱ በተቋማት ደረጃ አሁን ትንሽ ልጠቅስልህ የምፈልገው አጼ ገላዲዮስ ብያለሁ፣ ወይዘሮ ስህን አለ፣ አዲስ አበባ ሚኒሊክ ትምህርት ቤት አለ፣ ኮከበ ጽባህ አለ፣ ሀረር መድኃኔዓለም ትምህርት ቤት አለ፣ የናዝሬቱ አጼ ገላዲዮስ፣ አሰላ ደግሞ አርሲ ራስ ዳርገ የሚባል አለ። በርካታ ነበሩ። እነዛ ግን ከተወሰነ ስርዓት ለውጦች በኋላ እየከሰሙ ነው የሄዱት። ያን ማስቀጠል የሚችል ግለሰብም ሆነ ምንም የተነሳ ነገር የለም። ለምን? ከፍተኛ ኮስት ይፈልጋል። መሳሪያዎቹ ቀላል አይደሉም፣ ወጪዎች አላቸው። ለዛ ትኩረት አልተሰጠውም እና አሁን ወደዚህ እኔ በገባሁበት ሰዓት ለ50 ተማሪዎች ነው ስኮላርሺፕ የሰጠሁት። ከትምህርት ቤቱ 100 ተማሪዎች መለመሉ፣ ከዛ ላይ በውጤታቸው ከፍተኛ የሆኑትን 50 መለመሉ። 50 ስመለምል 30 ለማርቺንግ ባንድ 20 ደግሞ ለፖፕ ኦርኬስትራ እና ለባህል ኦርኬስትራ ብዬ ነበረ። ከዛ በኋላ ያው የአቅም ማነስ እየመጣ ታያገኛል። ለሙዚቃ ላይ ሁሉም አይሳካለትም እና የተወሰነ ሰው እየተንጠባጠበ ሲል ከዛኛው ሺፍት እያረኩ ወደ 35 አድርሼ አሁን ወደ ማስመረቁ ደረጃ እየቀረብኩ ነው እና ብዙ ቻሌንጆች አሉት። ግን በዚህ ላይ አሁን ጥያቄህን ምናልባት ሚስ አድርጌ ከሆነ ልታስታውሰኝ ትችላለህ። ያው ፈተናዎች ይኖራሉ። እንደውም ሲነግሩኝ 7-8 ወራቶች ተቆጥሯል በዚህ በማሰልጠኑ ሂደት ውስጥ እና በዚህ ሂደት ውስጥ ያው አቅም ይፈትናል፣ እርግጥ ነው። ሌሎች ደግሞ ስንክሳሮች አይጠፉም ብዬ አስባለሁ እና እሱን እንዲነግሩኝ ነው። አዎ በእውነቱ እኔ ከብቻዬን የምወጣው አልነበረም። የሚደግፉኝ በተለይ በመከላከያ ውስጥ ያሉ የሙዚቃ ኮሌጁ የስራ ባልደረቦቼ ከጎኔ ሆነው በመምህርነቱ፣ ምክንያቱም በርካታ የሙዚቃ መምህር ያስፈልገዋል። በየፕሮፌሽኑ በየ6-8 መሳሪያዎች አሉ። ለእያንዳንዱ መሳሪያ ፕሮፌሽናል ያስፈልጋል፣ በዛ ስኪልፉል ያለው ክህሎት ያለው ሰው እና ያንን ለማድረግ ጓደኞቼ ከጀርባ መኖራቸው ነው። ነገር ግን እንዳልከው የማቴሪያል ወጪዎች ነበሩኝ። ደግሞ ትምህርት ቤቱን ስጀምር ሰፖርት ያደርጋል የተባልኳቸው እና የተመለከተልኝ ነገር ነበር። ያንንም አላገኘው ነበሩ። ማንም ሊረዳኝ አልቻለም። በከባድ ቻሌንጅ ነው። ግን ያው መጨረስ ስላለብኝ እኔ የጀመርኩትን ነገር ሳልጨርስ እዚህ ደረጃ ባቋርጠው ውጤቱ አልባ ነው መሆኑ። ስለዚህ ችግሩን ራሴንም ጎድቼ ቢሆን ልጆቹን ማስመረቅ አለብኝ ብዬ አሁን ኦልሞስት እንግዲህ እየጨረስኩ ነው። ግን ከዚሁ ጋር አልባሳት ላይ አሁን ለምረቃቸው የቀድሞ የዳግማዊ ምኒልክ ተማሪዎች ማህበር አለ፣ አልባሳቱን አሁን አዘጋጅተውልናል። በዚህ አጋጣሚም ላመሰግናቸው እፈልጋለሁ። እና ምንድን ነው ከባድ ቻሌንጅ ነው ያለው። ባጀት ይፈልጋል። አሁን እንደዚህ አይነቱን ፕሮጀክት እኔ ከዚህ በኋላ ደፍሬ ለማድረግ አይደለም ለማሰብ ይከብዳል። ራስህን ትጎዳለህ፣ ቤተሰብህን ትጎዳለህ። ብዙ ነገሮች ከስራ ውጭ የሆነህ ነው። በቃ በትርፍ ሰዓት የምትሰራው ስራ ነው። ልጆቹም ደግሞ አንድ ቀን ሚስ ካደረግ አታገኛቸው። ልጆቹም ደግሞ የራሳቸውን ዋጋ እየከፈሉ ነው። እረፍት ሰዓታቸውን ነው። ሙሉ ሰዓት ሙዚቃ ካልሰጠኸው ከባድ ነው። በዛች በቁርጥራጭ ሰዓት ውስጥ ደግሞ ለማብቃት ከባድ ነው። ግን እኔ ምንድነው የጠቀመኝ፣ ክረምቱ ላይ ግማሽ ግማሽ ቀን ተጠቀምኩ። አንድ 2 ወሮችን እና 3 ወሮችን ሰኔን፣ ሐምሌ፣ ነሐሴን ግማሽ ቀን ተጠቀምኩ። እዛ ላይ በደንብ ትንሽ ስለሰራሁኝ
አሁን ከዚህ በኋላ ያለውን ከ9 ሰዓት ተኩል እስከ 11 ተኩል ነው መጠቀመውና የቆራረጥኩ መቼም ውጤቱ ወደፊት የሚታይ ሆኖ ጥሩ ስራ ነው የሰራሁት እንጂ ቻሌንጁ እንዳልከው በተቋም ካልተደገፈ ኢቭን የሙዚቃ ሆነ ነው ውቀቴን ብቻ አይደለም ጊዜን ብቻ አይደለም መሳሪያዎችን ጭምር ነው ለዚህ ፐርፐስ ሌላ ነገር ላይ ኢንቨስት ብታረግ መታወጣውን ሳንቲም ነው ወደዚህ ነገር ደስ የሚለኝ ነገር ሰው ነው የምለውጥበት ሰው ነው የምሰራበት ነገ ደግሞ ሀገር ተረክቦት ትውልድ ተረክቦት ትልቆ ነው የማይበት ጊዜ ሩቅ ይሆናል ብዬ ስለማላስብ በዛ መንፈስ ውስጥ ነው ያለሁት ማለት እችላለሁ አሁን እንደነገሩኝ በተግዳሮቶችና በፈተናዎች ውስጥ አልፎ ነው እዚህ ደረጃ የደረሱትና የማርቺንግ ባንዱና እንዲሁም ደግሞ ኦርኬስትራው የት ይደርሳል ብለው ያስባሉ? የመጨረሻው ግቦት ምንድነው የሚለውን ይንገሩ። ጥሩ ጥያቄ ነው። ምን መሰለ እንዳልኩ አንተ ሰርተህ አብቅተህ ማሳየት ነው። አሁን የሚመለከተው አካል ይሄንን ኢኒሼቲቭ ወስዶ መነሻውን አይቷል። በትምህርት ቢሮ በኩል ደግሞ የራሱ ነገር ፕሮሰስ የጀመረ እንደጀመረ ተስፋ አደርጋለሁ አንዳንድ ነገሮችን ማብሮ ለመስራት ያው ከትምርት ቢሮም ይሁን ከትምርት ቤቱም ጋራ ያው ይጠይቀዋል ወደፊት አብሮ ለመስራት እኔ በዚህ ለመገደብ አልፈልግም ይሄ ፕሮሰስ የኔ ግን በአዲስ አበባም ብቻ አይደለም በሁሉም በከፍተኛ ትምርት ቤቶች መጀመሪያ ማበብ አለበት ከዛ ወደ ዝቅተኛ ትምርት ቤት ማለት ወደ ኤሌመንተሪ ስኩሎች ተሻግሮ የሙዚቃው ጥበብ ብዙ ጊዜ ሌሎች ሙያዎች ላይ እናተኩር ይሆናል ሙዚቃው ግን ተረስቷል ትውልዱ ብዙ ጊዜዎቹን ባልባሌ ነገሮች ባላስፈላጊ ነገሮች ከመያል ጥበብ ላይ ቢያሳርፍ በጥበቡ የሚያገኘው እርካታ ብቻ አይደለም ሌላውንም ሰውን ከመፍጠር ሰውንም ከማንቃት ሰውንም ከማዝናናት ከፍተኛ ሚና ይጫወታል ጥበብ ደግሞ ዋጋ ያስከፍላል ዝም ብሎም አይገኝም ሁሉም ደግሞ ለጥበብ አይፈጠርም ስለዚህ በተለይ ጥበብና ክህሎት ያላቸው ተፈጥሮው የሰጣቸው ነገር ትንሽ ድጋፍ ቢያገኙ የሚወጡ ሰዎች ከወጡበት በኔ እምነት አሁን የማያቸው ልጆች ነገር የማርቺንግ ባንድ ብቻ ሆኖ የሚቀጥሉ አይደለም በጣም ታለንትድ የሆኑ ልጆች ነው እድለኛ ሆኜ ያገኘሁት ምኒልክ ትምህርት ቤትንም ስመርጥ ታሪካዊ ትምህርት ቤት ነው ዘመናዊ ትምህርት የተጀመረበት በኢትዮጵያ ታሪክ የመጀመሪያው ትምህርት ቤት ነው እንብርት ነውና እዛ አካባቢ ሴንትራል ቦታ ላይ የጀመርከው ነገር ሁሉም ነገር አይኑ ወደዛ ሲመጣ ሁሉም በየቦታው የማስፋፋት ውድል እንዲፈጠር ነው የመጀመሪያ ግቤ በእነዚህ በኩል ያው ሁሉም ሙዚቀኛ እንዲሆኑ አልመክርም የሙያውና ክህሎቱን ይዘው ለመጨበጥ የሚችሉ መንገዱ አለላቸው ግን ጎን ለጎን ነው ከሙያዬ ጋራ ብለው ደግሞ የሚሉት በሚፈልጉት መስክ ሊሄዱ ይችላሉ ግን ለኢንዱስትሪው ለሙዚቃው ትልቅ አቅም እንደሚፈጥሩ ማሳያ የሆኑ ነገሮችን ግን መስራት እንደሚችሉ በጣም እምነት አለኝ ማለት ነው የማርቺንግ ባንድ እንቅስቃሴ ከፕሮቶኮልና ከትሪት ጋር የማያያዝ ነገር አለ ብዙዎች ጋር እርሶስ በዚህ ወራቶች ውስጥ 7-6 ወር ሆኗቸዋልና የፕሮቶኮልና የትሪት ስራዎች ሰርቷችኋል ወይ ምን አሳያችሁ በተግባር የሚታይ ነገር ናው በዚህ አጋጣሚ እድሉን ያመቻቸልን የአዲስ አበባ ትምህርት ቢሮን ማመስገን እፈልጋለሁ እኔ በእድለኛ ሆነናኛ አንድ ወር ውስጥ ያው ልምዱም አለ ስታስተምር የኖርከው ነገር አለ ቴክኒካል ደሙ ወጣቶች ናቸው ቶሎ ይቀበሉዋል አንድ ወር ከምናምን ባልፈጀ አንድ መማር የምትለዋን መዝሙር ነው አስጠንቼ ወደ ስራው ያንን ያዩ ለወላጆች ቀን ሰኔ 30 ቀን ስናቀርብ ተመሰጡ በሆነ ምክንያት ትምህርት ቢሮ ደረሰ በተለይ ኮሙኒኬሽኑን በዚህ አጋጣሚ አመሰግናለሁ የሰራናቸው መድረኮች ስናይ በከንቲባ ጽፈት ቤት ሰርተናል በአዲስ አበባ ትምህርት ቢሮ ባዘጋጃቸው መድረኮች ላይ በተለይ ከፕሮቶኮል አንጻር የፕሮቶኮል የሆኑት ናሽናል አንተሞችን በማቅረብ የፕሮቶኮል ስራዎችን እንግዶችን ተቀብለናል እና በጣም አበረታች ነገር ሰርተናል በተለይ ልጆቹ ደግሞ ሲመረቁ የኦርኬስትራ ስራንም ጭምር ያካተተ በሾዋቸው ያቀርባሉ ብቃታቸው እዛ ላይ ነው የሚለካውና በርካታ ድሎች አግኝተናል ለጤና ጥበቃም እንደዚሁ ዛም ያለውን ኮሙኒኬሽን አቶ ያለውን ማመስገን ፈልጋለሁ እሱም
ምኒልክ ትምርት ቤት ክቡር ሚኒስትሩ የትምርት ሚኒስትሩና ዶክተር ሊያ በተገኙበት እዛም እንድንሰራ አድል ሰጥቶን እዛም ሄደን ተገኝተን ሰርተናልና የፕሮቶኮል ስራዎችንም ሰርተናል የመዝናኛ ስራዎችንም ሰርተናል አልፎ ተርፎም በሚሊኒየም አዳራሽ እንደዚሁ ተገኝተን ሰርተናልና ይሄ ጅምሩ አበረታች ነው ከቀጠለ አይ ቲንክ ትምርት የማርቺንግ ባንዱ ወይም የተማሪዎች ማርች ባንድ ያንሰራራ ጥሩ ቤዝም ላይን ይዞ ሊሄድ ይችላል ብዬ አስባለሁ። ስለዚህ እንዲያንሰራራ ከማን ምን ይጠበቃል? ሁሉም ኃላፊነቱን መወጣት ይኖርበታል። ድጋፎች በተጠናከረ ሁኔታ መደረግ አለባቸው። ከማን ምን ይጠበቃል? በተለይ የሙዚቃ ባለሙያዎች፣ የሙዚቃ ማህበራት። አዎ ምን መሰለ ትልቅ ጥያቄ ነው ያነሳው። ይሄ ነገር የሙዚቃ ኢንዱስትሪውን ከፍ ለማድረግ ትልቅ ዕውቀትና ታለንት ያለው ትምርት ቤቶች ላይ ነው። ማንንም ሰው ሁላችንም እየተሰራ ነው ከትምርት ቤት ነው። እና በተለይ በዚህ በሙዚቃው ኢንዱስትሪ የአዲስ አበባ ባህልና ቱሪዝም ብሮ ከፍተኛ ኃላፊነት አለበት ላሉ ትምርት ቤቶችም እንደዚሁ። አሁን ይሄንን በመንግስት ብቻ ባት የሙዚቃ ትምርትን በያሬድ ብቻ ወይም ባንድ ዩኒቨርሲቲ ተብሎ የሚወሰን አይደለም። በርካታ ነን መሰል በግልም ይጥሩ ልጆች አሉ። በመተመጣጣኝ ዋጋ ያስተማሩ ዋጋ የሚከፍሉ አሉ። ነገር ግን ይሄንን እንደ ተቋም ነው አሁን እኔ ቀጣይ በታስብት ላይ ባለኝ መሳሪያ የሚደግፈኝ እስካገኘው ቀጥላለሁ። ነገር ግን ብዙ ወጣቶችን ማፍራት ፈልጋለሁ። ማስተማሪያ ለከራይ ብትል አንዱ ቻሌንጅ ሆነብኝ። አሁን ቤት የለም ግን ወጣቶችን ሰብስብ የምታሰለጥንበት ማዕከል ካለ አርቱ ላይ ደግሞ ኢንቨስት በማድረግ ኪነ ጥበቡን እንዲነሳ በተለይ በዘርፉ ያሉ ጥበበኞች በመተጋገዝ ጥበበኞች ብቻ አይደለም በመንግስት ኃላፊነት ላይ ያሉ የሚመለከታቸው አካላት እንደ ተቋም ካልተረባረቡበት የኔ ጅምር ምናልባት ላይቀጥል ይችላል ማለት ነው። ግን በተቋም ደረጃ ሊቀጥል ይችላል። እኔ ግን ማለት ሁሉም ተቋም በሁሉም ትምህርት ቤት አቅም በፈቀደ የግድ ዘመናዊ ሙዚቃ መሳሪያም ብቻ አይደለም ባህላዊ ነገራችን ምን ያውን ሳስብ ባህላዊ ቡድንን ሁሉ የመመስረት ነው። ግን ስንቱ ጋር ለሁን እዚህ ጋር ያለውን ነገር ስታስብ እዚህ ጋር ያለውን ነገር ታጠዋለና መጀመሪያ ታርጌቲንግ ከመጣው ብዬ ነውና በሁሉም ነገሮች በተለይ በትምህርት ቤቶች ያሉ በአዲስ አበባም ብቻ አይደለም በኦል በኢትዮጵያ ውስጥ ያሉ ከፍተኛ ደረጃ ትምህርት ቤቶች በዚህ ደረጃ ቢያስቡበት ወጣቱን በኪነ ጥበብ ከማነጽ ጊዜውንም ዕውቀቱንም ታለንቱንም እንዲያወጣ ከመጠቀም አንፃር ትልቅ ድርሻ መወጣት ይችላል ብዬ ነው የማስበው። ሌተናል ኮሎኔል ሲሳይ ፍቃዱ እኔ ጥያቄዎችን አጠናቅቄያለሁ። ምናልባት ግን ቀረ የሚሉት ሐሳብ ማሻገር የሚፈልጉት ሐሳብ ካለ እድሉን ሰጥቻለሁ። እሺ እኔ መጀመሪያ ለተሰጠኝ እድል እጅግ ያመሰግንኩ በተለይ በዚህ በጥበብ ዙሪያ ለመስራት ብዙ ቻሌንጆች አሉ። ቻሌንጅ ከመያረጋቸው አንፃር ምንድነው መሳሪያው ብቻ አይደለም ለመሳሪያው አክሰሰሪዎች ምን እላቸዋለሁ ወጪ ጠያቂ ናቸው። ሁለተኛው ያው ቀደም ብዬ ገለጽኩት የማጥኛ ቦታዎች የክበባት ማዕከላት ያስፈልጋሉና ያንን ነገር አቅሙ ያለው በተለይ በዚህ ዙሪያ መስራት ለሚፈልግ እኔ ሙያዬን ከማማከርም ድጋፍ ከማረግም እጅግ ፖዚቲቭ ነው ያለኝ ጥሩ ስሜት አለኝ እና በዚህ ዙሪያ ሊያናገረኝ የሚፈልግ ሰው ካለ በማንኛውም ነገር ለመርዳት ዝግጁ ነኝ። ሌላ በመጨረሻ እኔ ከጀርባዬ ብዙ ጓደኞች ያሉ ነገ ድሉ ምናገኝ በተለይ በጥረታ የወጡም እንደኔ በነፃ ያገለገሉ ያሉ ጓደኞች ያሉ ስም ከሌ በጥቀስ ስለሚያቆት ብዙ እንትን አይደለም እና በመከላከያ ኮሌጅ ውስጥ ያሉ የስራ ባልደረቦቼን ጓደኞቼን ተማሪዎቼ የነበሩ አሁን ደግሞ እኔን ያገዙ ያሉ ጥረታ ሞተው መስራት የሚፈልጉ አቅም ችሎታ ያላቸው በርካታ ሙያተኞች አሉ። እነዚህን አስተባብሮ ብዙ ነገር መስራት ስለሚቻል በተለይ ስለ ጥበቡ የምናስብ ካለን ፕሊስ በምትችሉት ነገር በዚህ ዙሪያ ተሰባስበን ብናወራ ብንረዳዳ ብዬ ነው። አመሰግናለሁ ጥሪያችንን አክብረው እንዲህ ያለ ጥሩ ቆይታ ስላደረግን ከልብ ነው የማመሰግነው። የተወደዳችሁ ተመልካቾቻችን ኢሳት ቀዳሚት ይቀጥላል። ጥሩ ጊዜ አሳልፉ።